የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለው ቃል ወንድም ነብይየው ያነብልኛል። ምዕራፍ 2 ከቁጥር 1 በጌታ ስም አነባለሁ። በጌታ ስም እንሰማለን። በሶስተኛው ቀን በገሊላ ቃና ሰርግ ነበር። የኢየሱስ እናትም በዚያ ነበረች። ኢየሱስ ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቲቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ድጋሚ አንድ ቁጥር 5 እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አንድ ድጋሚ ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ያለችው ማናት? ማርያም። አንዳንድ ጊዜ ከአቅማችሁ በላይ የሆነ ክስ ቢያጋጥማችሁ ብቻችሁ አትታገሉ። መቼም የሆነ የህግ ባለሙያ አለ፣ እሱ ጋር ትሄዱና ክሱን ታሳያላችሁ። ክሱ ከባድ ከሆነ በየቦታ የህግ ባለሙያዎች አሉ። ክሱን አይቶ ወንጀል ይሁን ፍትሐብሔር ይሁን ሁሉ ጉዳይ ካየው በኋላ ከሚያቁ ከአንቀጽ ጋር አንድ ያደርጉና የዚህ መልስ እንዲሞና አለበት። በዚህ በዚህ አንቀጽ በዚህ በዚህ ሁኔታ ይሄን ቅድሚያ ይቃወማሉ ይላል። አንዳንድ የህግ ባለሙያ እንቃወማለን ክሱ ውድቅ ይሆናል ይላል። ከዛ በኋላ የራሱ ሐሳብ ካስቀመጠ በኋላ ይህንን ጉዳይ ቢያልፍ እንኳን ለክብር ፍርድ ቤት ብሎ መልስ ያቀርባል። ሌላም እንደዛ የህግ ባለሙያ ነቢይ አይደለም። የህግ ባለሙያ ሐዋሪ አይደለም። ከጌታ ሰሞ አይልም። የሚያቆም የራሱ ህግ ነው የሚያነበው። ግን ስለሚያቅ ከኛ በላይ የተሻለ ሰው ስለሆነ የነሱ ጉዳይ አንዳንዴ ይሳካል። ኢየሱስ ጌታ ነው። አንድ ጊዜ በጣም በህይወቴ የገረመኝ ነገር አንድ እህት መጣችና አማከረችኝ። እንትናን ታቃለህ አለችኝ። አዎ አቃለሁ። በጣም መልካም ሰው ነው። ሰውየው መልካም ሰው ነው ግን በጌታ አይደለም አልኳት። እንዴ አንተ በጌታ አለመሆኑን ብቻ አትየው። ንግግሩ፣ ሁኔታው ከየትኛው ጴንጤ በላይ ልቡ መልካም ሰው ነው። ብቻ ብዙ ተናገረችኝ። እኔ ቾክያለሁ። አሁን በአጭሩ ሀሳብሽን ንገሪኝ አልኳት። ምን ፈለግሽን አልኳት። ያለች እንዲህ ነው፣ ላገባው ነው አለች። እንዳታደርጊ አልኳት። ለምን? የፈለገ ይምጣ እንጂ የአይዛብ አሪፍ የለም። አይዛብ በሆነ ቦታ ይገለበጣል። እንዳታደርጊ። እኔ ጌታን በድምፁ በቃሉ አውቃለሁ። ላንተ የሚመች ላንቺ የሚመች በጌታ የሆነው ይምልቀላል። እግዚአብሔር ላንቺ ሰው ያዘጋጃል። ይሄ ሰው አይዛብ ነው፣ አታርጊው አልካት። ያንተ እንደ ታካብዳለች ሄደች። እኔም አገባዋለሁ። ያንቺ እሱ ያንቺ ውሳኔ ነው አልኳት። ሄደች፣ አገባች። በፊት አንቺን በሃይማኖትሽ እኔም በሃይማኖቴ እኔ አንቺ ስለምወድሽ ያለው ሰውዬ ከሶስት ቀን በኋላ ጫት እየቃመ ቤት ውስጥ ቢራ ቁጭ አድርጎ ራሱ እስከ የመታ ነይነ አግዥ ማለት ጀመረ። በኋላ አንድ ጴንጤ እዚህ ቤት ከመጣ ዋ ነግረሻለሁ፣ ባይብሉ አንስቶ በመስኮት ወረወረ። በዛ መሃል አረገዘች። የትላንትና አሪፍ ሰው የተገለበጠ። ከተወሰነ ቀን በኋላ መጣች። ልሞት ነው። ብዙ አላወራትም። ከሞት ቀብር ቦታ እንገናኛለን። ስንት ቀይ ምልክት አልፈሽ ሄደሽ ብዙ ጉዳይ ከተበላሸ በኋላ አሁን ምን አደርጋለሁ? እምቢ ብለሽ ነው ሄደሽ። ምን አደርጋለሁ? እሺ አሁን ምን ልሁን? ትሰሚኛለሽ? አሁን እሰማለሁ አለች። ቤቴ ተናውጧል፣ እኔ ተናውጫለሁ፣ ነገሬ እንደዚህ ሆነ። አይኔ እያየ እኔ የማቃት የቀብለ ሴት ሄዶ ቁሉ ሊያገባለች እና ምን ልሁን? እጅና በሚሆነው በሁሉም ነገር
አንተ ልክ ነህ ማርያም በይና ንሳገብ ቀጣ የምሰሩን ጉዳይ ጌታ ይሰራልኳት ከጥሩ ያለው እስቴብ ላኑ ያስፈልጋችሁ ህይወቱ ግን ተመልሷል ታሪኳ ተቀየረ አሁን ጉዳይ መልካም ሆኗል የሰው ጉዳይ ብዙ አላወራ ከዚህ ጉባኤ መካከል እየተናወጠ ያለ ሰው አለ ሰላም ያጣችሁ ሰዎች አላችሁ የቤታችሁ ማዕበል አልቆምም ብሏል የትዳራችሁ ማዕበል አልቆምም ብሏል ሞቆም አቅታችኋል ሰላም ያጣችሁ አላችሁ እረፍት ያጣችሁ አላችሁ አሁን ከዚህ ጉባኤ መካከል በዚህ በኩል አሁን በጠይቃችሁ ባለፈው ጸልይልኝ ጌታ እንዲ አድርጎልኛል ምትሩ ሰዎች አሁን ተነሳላችሁ በዚህ በኩል ከዚህም ሰው ይነሳል ከዛም ሰው ይነሳል ከዛም ሰው ይነሳል ልክ እንደዛው አሁን የምሰራ የእግዚአብሔር መንፈስ በዚህ ቦታ ላይ አክቲቭ ሆኖ እስከዚህ ትንፋሽ ድረስ ጌታ እየሰራ ነው ትላንትና እንትና ተፈውሶ ከሆነ ዛሬ አንተ ትፈወሳለህ ዛሬ አንቺ ትፈወሻለሽ ዛሬ ምርኳችሁ ይመለሳል ኢየሱስ ጌታ ነው ኢየሱስ ጌታ ነው እስያ እንደ ቀኝ ከፈግና የቤተ ማዕበል ይቆማል ድገሙና የቤተ ማዕበል ይቆማል ማዕበል ይቆማል ድገሙና የቤተ ማዕበል ይቆማል የቤተ ማዕበል ይቆማል አሜን አሜን አንድ ወንድም እዚህ አዲስ አበባ መጣ ይጸልዩ ጌታ አሳየኝ ለካ ልጁ የወለጋ ሰው ነው እዚህ ጉባኤ ውስጥ ካለ ያላቀ ሁሉ ስለማይጠፋ መጣ ልጁ በአካል ለካ በሌላ ምክንያት ሁለት ልጆችን ይዞ እዚህ ቡራዮ ላይ አንድ ቤት አስቀምጦ ሌላ ቦታ ሊሄድ ስልኩን ዘግቶ ከዛ በፊት ጸልይ ብሎ ገስታውስ መጣ ጌታ ተናገረኝ እንዲ ነው የሚሆነው አንተ ከዚህ ግቢ ወጥተህ የትም ቦታ እንዳትሄድ አሁን ስልክን ክፈት የትም ቦታ አትሄድ ወደ ቡራዮ ሂድ ልጆችን ታገኛለህ አንተ ቤት ሄዳለህ አራ ስልክ ቢከፈት ይይዞኛል ይደወልልኛል ግዴለህ አሁን ይደወለው የኢዳ ሳይሆን የገንዘብ ምንጭ ተከፍቷል ክፈት ስልክን አራ ተው ሐዋርያን ክፈት እና ምን ሊሆን አንተ ከዚህ ተነስተህ ሜክሲኮ ሳደስ ኢዳዎች ይከፈላሉ 860 ሺህ ይከፈላል በፊታችሁ ያቆመ ጌታ ነው ማለት ቃል ይዤ ነው ማወራው ምን ቢሆን ጥሩ ነው ከገስታውስ ተነስተ ሜክሲኮ ሳይደርስ 860 ሺህ አንዱ ሌላ ኢዳው ተከፈለ ልጆቹም አልተበተነም ትዳሩም አልተበተነም አሁን ያሶ ቤት ገዝቶ ማኪና ገዝቶ ሀብታም ሆኖ አምሮበት የኤረፍ ሲወጣ ምን ሆሮ የምላችሁን ብቻ አድርጉ የምላችሁን ብቻ አድርጉ አሜን የምላችሁን ብቻ አድርጉ አሜን አሜን እስቲ አሜን አሜን እስቲ አሜን አሜን ቢቀዳም ማልጻጋዚ ቤት አለ አሜን ኢየሱስ ጌታ ነው የምላችሁን ብቻ አድርጉ አሜን የምላችሁን ብቻ አድርጉ እስቲ አሜን አሜን እስቲ አሜን አሜን የሰራዊት ጌታ እግዚአብሔር ዛሬ እኔ እዚህ ቦታ ሆኜ ባላወራ ዛሬ ማታ ከእናንተ ለብዙዎቻችሁ በራእይ ያሳያችኋል አሜን በራእይ ያሳያችኋል አሜን ውጣ ካለ ውጣ አሜን ጀምር ካለ ጀምር አሜን ሂድ ካለ ሂድ አሜን ካለ አድርገ አሜን እሱ እንዳለ ብቻ አንተ አድርገ አሜን ነገሪ አይበላሽን አይበላሽ ወዲ አይበላሽን አይበላሽ ነገሪ አይበላሽን አይበላሽ ለካርግና በጎን ያለ ሰው የሚላችሁን ብቻ አድርጉ የሚላችሁን ብቻ አድርጉ የሚልህን ብቻ አድርገ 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 እስቲ አሜን አሜን እስቲ አሜን አሜን እኔ ዛሬ ማታ እንዲህ ነው ማውጀው በኢየሱስም የተኛው ክሳራ ካንተ ላይ ይነሳል ይነሳል ከቤታችሁ ይነሳል ይነሳል ከህይወታችሁ ይነሳል ይነሳል ከልጆቻችሁ ላይ ይነሳል ይነሳል ምርኳችሁ ይመለሳል ይመለሳል ታሪካችሁ ይቀየራል ይቀየራል ደስታችሁ ሙሉ ይሆናል ይሆናል እስቲ አንተ ነገር አይበላሽም ነገር አይበላሽም እስቲ አንተ ነገር አይበላሽም ነገር አይበላሽም እስቲ አንተ ህይወቴ አይበላሽም ህይወቴ አይበላሽም እናንተ ሰዎች ከሶን ተማሩ እንጂ ከቃሉን ተማሩ እንጂ ከራእይ ተማሩ እንጂ ጌታ የምለው ስሙ እንጂ ዛሬ አንድ የማሮን ነገር አለ ሁላችን እንደምናውቀው ውሃ ውሃ ነው ውሃ ተስትለስ ከለለስ የሆነ ጉደለስለስ ውሃ እንደዛ ነው ታ ያለቀው ምንድነው ወይን ወይን ታጭ ነው እሱ ግን ምን አለ ውሃ ሙሉ እ ውሃ ሙሉት
ያለቀው ምንድን ነው? ወንጠጅ ወጣ ወንጠጅ አልቆ ነው ውሃ ሙሉ ያለው? አዎ ውሃ ሙሉ ያለው ወንጠጅ አልቆ ነው። እነሱ ከዛ ውሃ ሞሉ አይደለም? ውሃ ሞሉ። እሺ አሁን ደሞ ሄዳችሁ ቀምሳችሁ እዩ ነው ጠጡ ነው ያለው? አዎ ጠጡት። አሁን ቅዱና ለጠጅ አሳዳሪው ስጡት አለ። በቀመሰ ጊዜ ሙሽራውን አስጠራ። ያስጠራበት ምክንያት ስም ስላገኘ ነው። ቅድም ስም የለውም፣ ሽታ የለውም፣ ጣዕም የለውም። አሁን ደግሞ ጣዕም አለው፣ ሽታ አለው፣ ስም አለው። ነገሩ ተቀይሯል። ነገሩ ተቀይሯል። ቅድም ውሃ ነው። ቅድም ውሃ ነው። ምን ሆኗል? አሁን ወንጠጅ ሆኗል። ኢየሱስ ጌታ ነው። አሜን። ልጸልላችሁ። አዎ። ከእናንተው አንዳንድ ሰዎች ህይወት ዝም ያለ ነው። መርገም ይሰበር እንዳይባል መርገም ባንተ ላይ ይሰራል። ወይ አልተባረካችሁ፣ ህይወት ስታየው ወይ አልተባረካችሁ፣ ወይ አልተረገማችሁ። መሀል ላይ መሆን ደስ የሚለው መርገም ባንተ ላይ ይሰራል። አይሰራ ከማይሰራው ጋር እኔ አልታገርም። አሜን። ባንተ ላይ ግን በረከት ይሰራል። አሜን። ከዛሬ ጀምሮ በጸጋ መባረክ ይሆናል። አሜን። በፋይናንስ መባረክ ይሆናል። አሜን። በትዳር መባረክ ይሆናል። ይሆናል። በልጆች መባረክ ይሆናል። ይሆናል። ነገር ሁሉ ይቀየራል። ይቀየራል። ልቆ ሙሉ ይመለሳል። ይመለሳል። አድርጋችሁ ይቀየራል። ይቀየራል። አንሶነ ኢየሱስ አይልም። ኢየሱስ አንድ ኢየሱስ አንድ ኢየሱስ የመጨረሻ ኢየሱስ ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ሁልጊዜ ነቢዩ ባለፈው አንተ ነበርክም። አንድ ሴት መጣች እዚህ ግቢ፣ ምጥ አስቸግሯታል፣ ተጨንቃለች። 15 ቀን ተሰቃየች። ወደ ቢሮ መጣች። እነ ማሚ አሉ ከኔ ጋር በቃ አልቻለች። ተጨነቁ እነ ዳዊት። አራች ሴት ነይ፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አሁን በሰላም ትወልጃለሽ፣ ሂጂ ውለጂ አልኳት። ምን ቢትሆን ጥሩ ነው። ከቤት እንደወጣች እዚህ የኛ መኪና ቆሞ ነበረ። መኪናውን ተደግፋ ልጅ ወለደች። እስቲ አሜን አሜን። የሰማችሁ ነው? አዎ። ሴትዮዋ ላበላ ሆና አይደለም፣ 15 ቀን ተጨነቀች። አሁን ውለጂ ወለደች። እኔ ዛሬ ማታ እንብዬ ነው የምጸልየው። እንደምት ያስጨነቃችሁ ምንድን ነው? በኢየሱስ እግዚአብሔር ያሳርፋችኋል። አሜን። ከጭንቅ ያሳርፋችኋል። ያሳርፋል። ከእዳ ያሳርፋችኋል። ያሳርፋል። ከዛም ያሳርፋችኋል። ያሳርፋል። ከዛም ያሳርፋችኋል። ያሳርፋል። ከዛም ያሳርፋችኋል። ያሳርፋል። ለረጅም ጊዜ ያስጨነቃችሁ የተኛውን ጭንቅ ዛሬ ማታ ካንተ ይነሳል። አሜን። ከቀጣይ ሳምንት ጀምሮ እግዚአብሔር አድርጎልኛል እያላችሁ አሜን። ለትልቅ ምስጋና አሜን። እዚህ ግቢ ትገባላችሁ። ትገባላችሁ። ምርኳችሁ ይመለሳል። ይመለሳል። ኃይላችሁ ይታደሳል። ታሪክ ተቀየረ። ጌታ ካንተ ጋር ይሆናል። አሜን። ጌታ ካንተ ጋር ይሆናል። አሜን። የትላንትና እሁድ እዚህ ቦታ ሲወጣ ቢሮ ሲገባ አንድ ሰው መጥቶ እንዲህ አለኝ። ሐዋርያው አለኝ፣ እዚህ ከተማ ከመጣሁ 28 ቀን ነው አለ። የኔ ጉዳይ ሳይፈታ አለ እንዴ ቁጭ ብያለሁ አለ። አንተ አንድ ጾም ገባው ትላለ፣ አንድ አዋሳ ትላለ፣ አንድ ሶዶ ትላለ። እኔ ሶዶ መዳል አልችልም፣ አዋሳ መዳል አልችልም። እዚህ 28 ቀን ሆኗል። አሁንም ጌታ ካልተናገረ የኔ ጉዳይ ካልተፈታ አልሄድም አለ። ና ብዬ ጸለይኩ። አልዋሽን የጸለይኩ ከበዛ 8 ሰከንድ ብትሆነ 8 ሰከንድ ከሁለት ደቂቃ በኋላ የ11 ዓመት ጥያቄ ተመለሰ። አሜን። የ11 ዓመት ጥያቄ ተመለሰ። 8 ሰከንድ ጸሎት፣ የ11 ዓመት ጥያቄ መልስ። ዛሬ እንዲህ ነው የምላችሁ። አሜን። ለረጅም ዓመት የቆየው ጥያቄ ይመለሳል። አሜን። ታሪካችሁ ይመለሳል። ይመለሳል። ኃይላችሁ ይታደሳል። ይታደሳል። ምርኳችሁ ይመለሳል። ይመለሳል። እስቲ አሜን አሜን። ያቺ ሴትዮ ብዙ ገንዘብ ከሰረች አይደለም? አዎ ከሰረች። ታመመች። ታመመች። ተሰቃየች። ተሰቃየች። እዛ ማክም ቤት፣ እዛ ማክም ቤት፣ እዛ ሜዳለች፣ እዛ ሜዳለች። ሁሉ ገንዘብ አለቀ። አለቀ። ግን በሽታው እየባሰ መጣ። እየባሰ መጣ። እየጨመረ መጣ። እየባሰ እየጨመረ መጣ። ገንዘቡ አልቋል። ገንዘቡ አልቋል። አሁን ደክማለች። አሁን ደክማለች። ሁሉን ነገር ጨርሳለች። ከዛች ሴትዮ ምን አለች? ሄጄ ብቻ ልብሱን ከነካው እፈወሳለሁ አለች። አለች። አዎ። መጣች፣ ልብሱን ነካች፣ ደሟ ቆመ። ከዛሬ ማታ ጀምሮ ሐዘን ይቆማል። አሜን።
ኪሳራ ይቆማል አሜን ጭንቀፋ ይቆማል አሜን እስቲ የሆነ ጉዳይ ይቆማል በሳንደ የሆነ ጉዳይ ይቆማል ከእናንተ ብዙዎቻችሁ እዛም ሄዳችሁ አላረፋችሁ እዛ ሄዳችሁ አላረፋችሁ ሰርታችሁ አላ ብዙ ሆናችሁ አላረፋችሁ እድሜያችሁ ሄደ እንጂ ገንዘባችሁ አለቀ እንጂ ሰዓቱ ሄደ እንጂ ነገር ተበላሸ እንጂ በምንም ጉዳይ አላረፋችሁም እኔ ዛሬ እንዲህ ነው የማስበው የሰራዊት ጌታ እግዚአብሔር ከዛሬ ማታ ጀምሮ የመጨረሻ ማህተም አሜን የመጨረሻ ማህተም አሜን ባንተ ጉዳይ ላይ ይደረጋል አሜን በኢየሱስ ይደረጋል ይደረጋል ዛሬ ይነካሃል አሜን ዛሬ ይነካሃል አሜን ደማቱ ይቆማል አሜን ሐዘን ይቆማል አሜን እስኪ ቀኝ ከፈርግና አንድ ጊዜ አይደገምም አይደገምም ድገሙና አይደገምም አይደገምም ድገሙና አይደገምም አይደገምም ከዛሬ ማታ ጀምሮ ለክሶ ሐዘን ኪሳራ አለመከናው ሰርቶ ባዶ መሆን በኢየሱስ አይደገምም አሜን አይደገምም አሜን አይደገምም አሜን አይደገምም አሜን አይደገምም አሜን አይደገምም አሜን አሽሽ ብለ ሳንዴ አሽሽ ድገሙስ አሽሽ እሺ ሁለት እጅ ዘርጋ ወደኔ ዘርጋ ሁለት እጅ እሺ አነ ኢየሱስ ጌታ ነው በሲ ኢየሱስ ጌታ ነው አንድ ኢየሱስ ጌታ ነው ሁለት ኢየሱስ ጌታ 3 ኢየሱስ ጌታ የመጨረሻ ኢየሱስ ጌታ የመጨረሻ ኢየሱስ ጌታ እስቲ ሁለት እጅ በደም ዘርጋና አንዴ ሻሎም በልስ ሻሎም